ስለ ጋዜጠኛ መቅደስ ደበሳይ ያልተሰሙ አምስት አነጋጋሪ ጉዳዮች። የወደቀ ዛፍ ምሳሪ በዛበታል እንዲል የሀገራችን ቢህል መቅደስ የወደቀ ዛፉና ሳምንቱን አሳልፋለች። ከሰሞኑን በመቅደስ ደበሳይ ጉዳይ በማህበራዊ ሚዲያዎች ላይ እጅግ ሲስተጋባ የነበረ ጉዳይ እንዳለ የቅርብ ጊዜ ትውስታችን ነው። እኛም በዚህ ቪዲዮአችን ስለ ጋዜጠኛ መቅደስ ደበሳይ ያልተሰሙ ያልናቸውን አምስት አነጋጋሪ ጉዳዮችን ልናሳያችሁ ይሄው መጥተናል። ስለተለቀቀው ቪዲዮና ስለተዳሯ አሁናዊ ሁኔታን ጨምሮ መሰል መረጃዎችን ለማግኘት ይህን ቪዲዮ እስከ ፍጻሜው መመልከት ብቻ በቂ ነው። ከዛ በፊት ግን ሁሌም እንደምንላችሁ ካላችሁ መርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆኑ ቻናሉን ሰብስክራይብ አድርጉ፣ እንዲሁም የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ሁኑ እንላለን። ይህ የሀበሻ ሙጣ መስተ ነው። አምስተኛ፣ የጋዜጠኝነት ሙያ። የኢቢኤስ ቴሌቪዥን አይን የሆነችው ጋዜጠኛ የመዝናኛ ፕሮግራም አቅራቢዋ መቅደስ ደበሳይ ምናልባትም እውቅናን ያገኘችው እና በተወዳጁ የእሁድን በኢቢኤስ ዝግጅት ላይ የፊት ደጀን የሆነችው ከቅርብ ጊዜ ወዲህ ቢሆንም ጋዜጠኛ የረጅም ዓመት ልምድ ያላት እና እጅግ በምትወደው ሙያ ውስጥ የምታገለግል መልከ መልካም ጋዜጠኛ እንደሆነች አብዛኞቻችን እናውቃለን። ታዲያ ይህች ተወዳጅ ጋዜጠኛ ለኢቢኤስ ድርጅት እና ለመዝናኛ ዝግጅቷ አማማር ደከመኝ ሰለቸኝ ሳትል ያላትን ሁሉ በመስጠት ጠንካራ ደጀንነቷን በማሳየት ባለችበት በዚህ ወቅት ከግል ስልኳ ላይ የወጣው መረጃ ነገሮችን በአንድ ጀንበር እንዳልነበሩ እንዳደረገባትም ይታወቃል። ታዲያ ከሰሞኑን በገዛ መስሪያ ቤቷ ኢቢኤስ ቴሌቪዥን በኩል ይቅርታ የጠየቀችና እውነተኛውን ጉዳይ ይፋ ያደረገች ቢሆንም ዝግጅቱ ግን እስካሁን አየር ላይ አልዋለም ነበር። በዚህ ጉዳይ ላይ አስተያየት ሰጪዎች እንደሚሉት ታዲያ ኢቢኤስ ቴሌቪዥን የጉዳዩን አንገብጋቢነት እያየ እስካሁን የይቅርታውን ቪዲዮ አለማሰራጨቱ እንደሚያስተቸውም ይገልጻሉ። አራተኛ፣ አሳፋሪው ቪዲዮ። የተወዳጁ የኢቢኤስ ቴሌቪዥን አንድ ዝግጅት የሆነው እሁድን በኢቢኤስ የተሰኘው ፕሮግራም አቅራቢዋ ጋዜጠኛ መቅደስ ደበሳይ ከሰሞኑ የማህበራዊ ሚዲያው ማዕበል ካስነሱ ርዕሰ ጉዳዮች መካከል አንዷ ነበረች። በእርግጥም ቪዲዮ እጅግ ከተዛመተ በኋላ ሜይ 26 ላይ በፌስቡክ ገጿ በኩል በመምጣት የተለቀቀው ቪዲዮ የእሷ እንዳልሆነ እና በምስሉ ላይ ያለችው ሴት እሷ እንዳልሆነች የገለጸች ቢሆንም ከሁለቱ የትኛውን ውሸት የሚለውን ብዙዎችን እያነጋገረ ያለ ጉዳይም ሆኖ ሰንብቷል። ከዚህ ቀደም ባለትዳርና የልጅ እናት እንደሆነች የምናውቃት ጋዜጠኛዋ በቪዲዮ ላይ ማንነቱ ከማይታወቅ አንድ ግለሰብ ጋር አጓጉል የሆኑ ቅስፈታትን በማህበራዊ ሚዲያዋ ላይ በተለይም ደግሞ በቲክቶክ ገጿ ላይ በመግባት መልቀቋ ይታወሳል። በእርግጥም እንደ አንዳንድ አስተያየት ሰጪዎች ጋዜጠኛዋ ከዓመት በፊት ትዳሯን የፈታችና በቪዲዮ ላይ ያለው ግለሰብ የራሱ የሆነ ትዳርና ቤተሰብ ካለው የጉዳዩ አስከፊነት እጥፍ እንደሚያደርገው ብዙዎች ይስማማሉ። ያም ሆኖ በግል ህይወቷ ላይ ምንም አይነት ጉዳዮች ቢኖሯትም እንዲህ ያሉ ፕራይቬት ነገሮችን ለዛውም የአንድ ግዙፍ ሚዲያ ተቋም ጋዜጠኛ ሆኖ ለበርካታ ዓመታት ያገለገለች በርካታ ተከታዮች ባለው ሶሻል ሚዲያ ላይ መልቀቋ እጅግ አሳፋሪ እንደሆነ ግልጽ ነው። ያም ሆኖ ከሰሞኑን በተፈጠረው ችግር ምክንያት የሰጠችው ሙሉ ማብራሪያ አየር ላይ እስከሚውልበት ጊዜ ድረስ በስራ ገበታዋ ላይ መገኘት እንደማትችል ያገኘነው መረጃ ያሳያል። ሶስተኛ፣ የትዳር ሁኔታ። ከሰሞኑን በጋዜጠኛዋ ላይ የወጣው ቪዲዮ ግልጽ ካደረገቻቸው በርካታ ጉዳዮች መካከል ዋነኛውና አንደኛው የጋዜጠኛዋን የቀድሞ የትዳር አጋር ሁኔታ ነው። ጋዜጠኛዋ ከጥቂት ጊዜያት በፊት ከአንድ ግለሰብ ጋር ትዳር መስርታ አንድ ልጅን ያፈራች ሲሆን ለጊዜው ግልጽ ባልተደረገ ምክንያት ትዳሯ ሊቀጥል አልቻለም ነበር።
ታዲያ ጋዜጠኛዋ ከዚህ ከአዲሱ ፍቅረኛዋ ጋር ለመጀመሪያ ጊዜ ይፋ የወጣችው እንዳለመታደል ሆኖ በተለቀቀው ቪዲዮ በኩል ነበር። በርግጥም እንዲህ ያለው ቪዲዮ በግል ስልኳ መቅረጿ ካሻት ሰው ጋር የፍቅር ግንኙነት መመስረቱ መብቷ ቢሆንም እንዲህ ያለ ስህተት ግን ሊፈጠር እንደሚችል መገንዘብ ይገባል። ያም ሆነ ግን የጋዜጠኛዋ የቀድሞ የትዳር ጉዳይ እንደ አንዳንድ የዩቲዩብ ጣቢያዎች አገላልጽ መሰረት ምንም የተፈጠረ ነገር እንደሌለና ትዳሯ ከጥቂት አመታት በፊት የተበተነ እንደሆነ የምናረጋግጥላችሁ ይሆናል። ሁለተኛ፣ ያለችበት አሳዘኝ ሁኔታ። ማህበራዊ ሚዲያዎችን ለከንቱ ነገር ከመጠቀም ግለሰቦች መካከል እንዳለመታደል ሆኖ ብዙዎቹ ኢትዮጵያውያን ሆኑና በተለያየ ጊዜያት አንገትን የሚያስደፉ ጉዳዮችን መመልከት ግድ የሆነብን መጥቷል። የአንዳንድ ንጹህ ጋዜጠኞችና አክቲቪስቶች መታሰር ጉዳይ የመቅደስን ቪዲዮ ያክል ሳይነጋገር፣ የኤርትራና የኢትዮጵያ ድንበር ዘለል ጉዳይ የመቅደስን ቪዲዮ ያክል ትኩረት ሳይሰጠው፣ ብሔርተኞች ከሰሞኑን የሰጡት መግለጫ የህዝቡን ጆሮ የመቅደስን እውነተኛ ሚስጥር አወጣን ከሚሉ ዩቲዩበሮች በላይ ሳያጨናንቅ መቅረቱ ምናልባትም ጊዜ አልፎ ቀን ጥሎ ያስተሳስበን ይሆናል። በርግጥ ይሄ ማለት ጋዜጠኛዋ ልክ የሆነ ነገር እናደርጋለች ከማለት አቋይ አይደለም። ነገር ግን ይሄም ራሷ ጋዜጠኛዋ የገባት ጉዳይ ሳይሆን አይቀርም። ለዛም ይመስላል ጋዜጠኛዋ ከምትወደው ሙያዋና ከማህበራዊ ሚዲያዋ ላይ ደብዛዋን ያጠፋችው። በጉዳዩ ዙሪያ ምን ያህል ስሜቷ ሊሰበር እንደሚችል መገመቱ ቀላል ነው። ቢሆንም ሌሎች አካላት በተደጋጋሚ እያወጡት እንዳለው መረጃ ምንም አይነት ከጋዜጠኛዋና ከድርጅቷ የወጣ መረጃ እንደሌለ ግን ልናረጋግጥላችሁ እንወዳለን። ያም ሆኖ ነገሮች በራሳቸው ጊዜ ግልጽ እስከሚሆኑ ድረስ ከጋዜጠኛዋም ሆነ ከወጣባት ቪዲዮ ላይ አይነንና ትኩረትን ማራቅ ምናልባትም ልክ ሊሆን ይችላል። ክቡራን ተመልካቾቻችን በጉዳዩ ዙሪያ ያላችሁ አስተያየት ምን ይመስላል? በአስተያየት መጻፊያው በኩል አጋሩን። አንደኛ፣ ትውልድና እድገቷ። ጋዜጠኛ መቅደስ ደበሳ የትውልድና እድገቷ በመዲናይቱ አዲስ አበባ ካዛንችስ አካባቢ ሲሆን ቤተሰቦቿና ባደገችበት አካባቢ ስነ ምግባሯ ተወርቶ እንደማይጠገብ ያገኘነው መረጃ ያሳያል። ቀን ሲጥል ሆነና በይፋ ከህዝብ ጋር የተላተመችበት ርዕሰ ጉዳይ ምናልባት አንገት የሚያስደፋ ሆነ እንጂ ጋዜጠኛ አመለሸጋ እንደሆነች ብዙዎችም ሲመሰክሩ ይሰማል። የገዛ ወንድሟ በቀጥታ የስልክ ጥሪ እንዳረጋገጠልን የወጣው ቪዲዮ ውድቀቷን ከሚፈልጉ ሰዎች ሴራ አንጻር ነው እንጂ ጋዜጠኛዋ እንዲህ ያለውን ነውር ለመፈጸም የሚያስችል የሞራል ግንባታ ውስጥ እንዳላደገችም ተናግሯል። አያይዞም ታዲያ የተለቀቀው ቪዲዮ የእሷንም ሆነ የቤተሰቦቿን ሰላም እንዳናጋው ሊሸሽገንም አልወደድም። የኛም ዝግጅት ክፍል ጋዜጠኛ እውነቱን ሁሉ ይፋ ሆኖላት ቀድሞ የተረጋጋ ህይወቷን እንድትቀጥል ልባዊ ምኞታችንን እንገልጻለን። ውድ ተመልካቾቻችን ለዛሬ አሰናዳላችሁ ምርጥ ቪዲዮ የስካውኑን ይመስል ነበር። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቀኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም አይነት ርዕሰ ጉዳይ ካለ በአስተያየት መጻፊያው በኩል አድርሱ። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘን የምንቀርብ ይሆናል። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም። Fill your like a pill to get my fill.